الشيطان الرجيم ولا تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم لبر لبر سنتو غورنياك انا كورينچيات انا كورينغان كبار ياتيلا انكبارا اترسا انكبارا كموارد طبقا كلا كافينت طبقا مستباف نورما كبلا كفودو على اكواتل تاسغبا يلم غب سلازي بتلي بسيتوچ غوداي ميوراو اندو انيا كناته يتغينن ما نمسل በጣም ብዙ ነውረኞች አለ እናርመው ይሄ ከፓርላማ ምናምን እስኪነገር አንጠብቅ ሰው ሚስቱ ላይ ያደረገው መልካም ነገር ውጭ ወጥቶ እንዴት ጉራውን ይነዛል ሴት ባይኖር እኮ አልኩ ዝሙት ቤት ተሰልፎ ታገኘው ነበር ወንዱ ባላህ ዝነት እነዚህ ሴቶች የአይን መርጊያችሁ ናችሁ ስለተባል ረጋንባቸው ተጠብቅ ከዝሙት አላህ ከጠላው ሁሉ ስለዚህ ባለውለታዎቻችንን በልክ እንያዛቸው በተለይ ከኛ አፍ የሚወጣው ነገር አስቀያሚ ነገር ነው ይሄ የትዳር የምን ጉዳይ ሲሆን ሁሉ ሰው አንደቱን አቀርቅሮ ይሰማል ከነዚህ ከተውሂድ ከምን ቀጥሎ የኛ ትልቁ ችግራችን አሁን ይሄ ሆኗል የወንዶች ጉራ የወንዶች ምላስ እባብ እንኳን እንደዚህ ይናደፍ እባብ አንድ ቦታ ይነድፋል ዚጋ ታስራለ ያቺን ቦታ ቀደድ አርገ አውጥተ ደሙ መማረክ ይችላል ጤነኛ መሆን ይችላል አቤት ስንት ተኳሽ ወንዳል ምላሱ አንዴ ወስዶ ያስገባላታል ከጸጉሯ እስከ እግሯ ድረስ ከዚህ ሰውዬ ጋር አልኖርም ትላለች የወንድ ምላሳ ይሄ ወንድ ባህሪን ያሳያል ወንድ ሲጀምር አላህ ወንድ አርጎ እኮ ነው የፈጠረው ከሴት ጋር ታጮር አንበሳ ዝምብ ሲያድና አይታችሁ ታውቃላችሁ አንበሳ ዝምብ ያድና ቢርሙ እንኳን አያድንም ለምን አያድንም አንበሳ አርጎ አላህ ስለፈጠረው ወንድ ሆኖ እታች ወርዶ የሆነ ነጠላ ሊለብስ ትንሽ የቀረው መቀነት ሊለብስ ትንሽ የቀረው ከሴት በላይ አላስቀምጥ ሚል ሴቶቹ አንድ ያገባል አሳብዶ ይልካል ሁለት ያገባል አሳብዶ ይልካል ማግባት መፍታት እኛ ጥሩ ሆነ ምን ቢሆን ይሻላል እነሱኛም ቢበድሉን ይሻላል አፈጣጣራቸው ደካማ ነው አይደል ይሄ ማለት ይበድሉን ማለት ነው እኮ አይደል የሚያስይዘው እንደው እኛ ሚችል ሰውነትም አለ እኛ እንሻላለን ብንበደል አደራ ይሄን በጣም ትኩረት ሰጣችሁ ያዙልኝ ሴት ላይ ምላሳችሁን የምታረዝሙ ወንዶች አላህ ልትፈሩ ይገባል ከምንም በላይ ሴት ልጅ ገንዘብ ሳይኖር እድሜ ልኮ እንድትኖር ልትፈልጋለች አንተ ጋር ይሄን ከፈለክ ምላስን ቆጥር መጥፎ የነበረው ጸባይዋንም እያስተካከለ ይቅር ሳይባባል ወንድም ተቆራርፎ
ለላንዲ ቀን ይጨንቃል እንኳን አመት አልፎ ላንዲ ቀን ይጨንቃል እንኳን አመት አልፎ የብስራ ዜና ተሰማ የብስራ ዜና ተሰማ ሰማያት ንትሩ ደመቀ ባብሮነታችን ብርሃን አድማሱ አንጸባረቀ በአዲስ ምዕራፍ ጉዞ አንድነት ታሪክ ልንሰራ እጅ ለእጅ ተይዘን ቆመናል ዛሬ በጋራ